ለምን አደራችሁ? እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ሀገራችንም እስከዚህ ደቂቃ ድረስ የተበቃት አምላክ እግዚአብሔር የተመሰገነ ይሁን። አሜን። እዚህ ቦታ ላይ እንደገና እንገናኛለን የሚል ሐሳብ አልነበረኝም። ብዙዎች ለምን አትናገርም የምትሉኝ አላችሁ። አንድ ሁነት ለራሴ የምነግራችሁ በማንም ተጽኖ ዝም አልልም፣ በማንም ተጽኖ አልናገርም። ያ ለከስ ያ ብቻ ነው። ያ በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮሃናል፣ ያቅማችንን ሞክረናል። ይሄንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ ያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ። አሜን። እኛ በውጭ የምንኖረው ኢትዮጵያውያን ድምጻችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ሕዝብ ያለኝ መልእክት ኢትዮጵያውያንን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% ኢትዮጵያ ህዝብ ኢትዮጵያዊ ነው። ይሄንን ደግሞ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ አናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ። ከእንግዲህ በኋላ እኔ አደባባይ የወጣው አላለቅስም። እንደ ዜጋ የሚገባኝን ለማድረግ ያቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮውም። ይህን እንድታውቁት ፈልጋለሁ። በተረፈ ግን ሰፊው የኦሮሞ ህዝብ ማቀፍን፣ አብሮ መኖርን ያስተማረ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ህዝብ በስምህ የሚንቀሳቀሱት በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ምሁራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው? ዛሬውኑ ይሄ መተላለቅ እንዲቆም ወጣችሁ እንድትናገሩ ጥሬን አቀርባለሁ። በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም፣ ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ፣ አዎ ከሚያርዱ ጋር የጋራ ታሪክ የለንም፣ በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የእኛ የጋራ ታሪክ ከሰፊው የኦሮሞዝ ጋር የጋራ ታሪክ አለን። እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የእኛ የጋራ ታሪክ ያለው። ከነ አበበ ቢቂላ ጋር ነው የእኛ የጋራ ታሪክ። ከነ ጥላሁን ገሰሰ ጋር ነው የእኛ የጋራ ታሪክ። ከነ ጸጋዬ ገብረ መድኅን ጋር ነው የእኛ የጋራ ታሪክ። ከነ ቢቹ ጋር ነው የእኛ የጋራ ታሪክ። ከነ መርዕድ ንጉሴ ከነ ለሙሴ ቡልቶ ጋር ነው የእኛ የጋራ ታሪክ። ሴት ልጅ መግደል፣ ቄስን መግደል፣ አንገት መቁረጥ የኛ ታሪክ አይደለም። ይሄን ጥቂት ፖለቲከኞች ጥቂት ጠባቦች የፈጠራችሁት ነው። ኢትዮጵያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንደሚበርድ
እንድታውቁት ይገባል። ባለፉት ቀናት ውስጥ በኢትዮጵያ ውስጥ ለተፈጸመው ጭፍጨፋ በተለይም ቤተክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጋር በጋራ ቆማችሁ ያስቆማችሁ ሙስሊም ኢትዮጵያን እናንተ ናችሁ። የኢትዮጵያ ልጆች እናንተ ናችሁ። አብራችሁ ቆማችሁ ኢትዮጵያን ያቆያችሁ። ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን፣ ቤተ ክርስቲያን አቃጥሎ ኦርቶዶክስን ማጥፋት አይቻልም። ይህንን ጣሊያን ሞክሮት ነበር፣ አልቻለም ነበር። መስጊድን በማቃጠል እስልምና ማጥፋት አይቻልም። ይህ ቢሆን ኖሮ ብዙ ምዕራባውያን ሞክረዋል፣ አልሆነም። ኢትዮጵያን የሚያምርብን በአንድ ስንቆም አብረን ስንቆም ነውና ይሄን የመከራ ጊዜ ለማለፍ አንድ ላይ እንቁም። ዛሬም ነገም በኢትዮጵያ ውስጥ የሚያኖረን ኢትዮጵያዊነት ብቻ ስለሆነ እንጂ ይሄ የወጣችሁ ባገኛችሁት ሚዲያ ሁሉ ይዋጣልን የምትሉ አክራሪዎች ለማንም አይጠቅምም። ሩዋንዳን ተመልከቱ። በለው ማለት ለማንም አይከብልም። በለው ግን መፍትሄ አይደለም። ተከታይና አድናቂ ማፍራት ይቻላል። በሚሊዮን የሚቆጠሩ ተከታይ መፍጠር ይቻላል። ተከታይ ከፈጠሩ አልቀረ የሚጠይቅ የሚመረምር ለምን የሚል ተከታይ መፍጠር ነው ጀግንነት እንጂ በጅምላ ዝም ብሎ ተከታይ አዘጋጅቶ ግደለው በለው እረለው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግል ታውቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለነውታል። በመላው ኢትዮጵያ ያለ ኢትዮጵያዊ በፍቅር አቅፈውታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጠውታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይህን ሊያውቁት ይገባል። በግሌ ደግሞ ለኢትዮጵያ እናቶች እንባ ለማበስ መምጣቶትን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ ብዬ ቁሜ ልታግለውት አልገባም። ነገሮች ሰርቆናል። መሬት ወስዶብናል፣ ስርቆት ነው። ብር ወስዶብናል፣ ስርቆት ነው። መሰረተ ልማት ፕሮጀክቶች ሰርቆብናል፣ ማቴሪያል ሰርቆብናል። ይሄ ከሁሉም የኢትዮጵያ ሕዝቦች የሰረቀው ነው። ለአማራ የሚገርመው ደግሞ የህዝብ ቁጥርም ሰርቆበታል እና ለየት ያለ በደል ነው። ይሄን ሁሉ ሲሰርቁ ያልሰረቁን ነገር ደግሞ አለ። የካበተ ያልሰረቁን ነገር አለ። ጀግንነት አለ፣ ሞራል አለ፣ ወኔ አለ፣ መተሳሰብ አለ፣ አንድነት አለ፣ ክልሉንና አገር መውደድ አለ። እነዚህ ሁሉ ደግሞ ያስተሳሰረ ትዕግስት አለ። የቀሩን ሀብቶች እነዚህ ናቸው። አሁን ግፉ ሞልቶ እየፈሰሰ ነው። ይሄ ግፍ ሌላ ምንም ምክንያት የለውም። የቀረንን ሀብት የመስረቅ ነው። ትዕግስታችን ሊሰርቁ ተዘጋጅተዋል ጽንፈኞች። የአማራ ህዝብ አቃፊነት፣ የአማራ ህዝብ ሰው ወዳድነት፣ የአማራ ህዝብ የአንድነትና የፍቅር ጸጋ የአማራ ህዝብ ወገኖቹ በሌሎች አካባቢዎች ቢገደሉበት በቀልን በበቀል የማይመልስ ለእውነተኛ ፍትህና ለእምነቱ የቆመ ህዝብ ነው ያሉት አቶ ዮሐንስ በኦሮሚያ የተለያዩ አካባቢዎች አማራዎች ጉዳት ሲያስተናግዱ በክልሉ ያሉ ሌሎች ብሔሮችን ለመጉዳት አይነሳም፣ ይህ የሆነውም በትዕግስቱ ነው ብለዋል። አንድ አስረኛ የአማራ ህዝብ የሚያክል ያለው ክልል አገር ካርሙቁ ብሎ ሲሄድ አማራ ጠቅላይ ሲለው አንድ 20ኛ የቆዳ ስፋት
ያማራን የሚያክል ያለው አገር ሆናል ብሎ ሲገለገል ተው ስንልቆኛ መሬ ስለለለን አረፈ። የገነባውና የገነባሩን አገር አናፈርስ ሌላ ሀገር አይናፍቀን ማለታችን እንጂ ከሌላ እናንሳለን ማለት ቆረን በፍጹም አናንሳም። እቺን ሀገር ሁላችንም እስከወደድናት ድረስ ለምንከባከባት ይገባል። የፍቅር ሀገር እናረጋት ይገባል። የሰላም ሀገር እናረጋት ይገባል። ይህ ሀገር ሲፈርስ አማራ ብቻ ይቆዳሉ የሚጃጃል ካለ ግን ከማንም አያንስም። አዴፓ እንደ ፓርቲ ብዙ ስራዎችን እየሰራ ነው ያሉት አቶ ዮሐንስ ህዝቡን ከድርጅቱ ለመነጠል እየተሰራ ያለው ስራም ሊቆም ይገባል ብለዋል። ተላላኪ የሆኑ ጽንፈኛ ኃይሎች ተመሳስለው እንደሚኖሩ እናውቃለን። ሰላም ወዳዱ የአማራ ህዝብም የትግስትና የፍቅር ጥሪውን ለመላው የኢትዮጵያ ህዝብ ያቀርባል ብለዋል። ምንም መልኩ አዴፓ እዚህ ያለን መሪዎቻችሁ ልናድራችሁ ህዝባችን ያስደረሰ የተሸከሙ ቀንበር ከብዶና ለትግስታችን ቀንበር ይሄ መታወቅ አለበት። እኛ ተላላኪዎቹንና እንጨት ይዘው የሚዞሩትን አይደለም እንፈልገው ላኪው ነው እንፈልገው።